በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ኢትዮጵያ ልጆች ሊማሩት ይገባል። ይሄ አማራጭ አይደለም ግዴታ ነው ለኔ። ምክንያቱም እንደ ሀገር እኛ ሀገር ነን ስንል ከማንም ውርደት ለመዳን ልሳነ ግዕዝ መጠበቅ ተወዳዳሪ የለውም። የግዕዝ ቋንቋ ደግሞ ከዓለም ካሉት ቋንቋዎች አንደኛ ቋንቋ ነው። ዓለም ያወቀው ቋንቋ ነው። ለመረምር የሚሆን ቋንቋ ነው። ለጥናት የሚሆን ቋንቋ ነው። በብዛት ሀብት ያለው ቋንቋ ነው። ለማንኛውም ቋንቋ የራሱ የሆነ ቋንቋ አለው። የራሱ ለምሳሌ አማርኛ ቋንቋ ይሄን እንደሆነ ሰራ የሚለው ነገር ሰራ ነው። ሁሉ ጨርቅም ሰራ፣ ወርቅ ሰራ፣ ቤት ሰራ፣ ማዕድ ሰራ፣ ህግ ሰራ ነው። ሁሉም ሰራ ነው። በግዕዝ ቋንቋ ግን የተለያዩ ናቸው። የቤት ሰራ ከሆነ ሐነጸ፣ ነደቀ፣ ረሰ ነው። የጨርቅ ከሆነ አነመ ነው አይደለም? አዎ። የማዕድ ከሆነ ሰርአ ነው። የህግና የማዕድ ሰርአ ነው። የወርቅ ሰርቃ ከሆነ ነሐበ ነው። ሐነጸ ወርቃ ይባል ነውር ነው። ነሐበ ወርቅ ነው ይባል ወርቅ ሰራ። የሸክላ ከሆነ ደግሞ ለብሃ ነው። ለብሃ የሸክላ ለብሃዊ የሚለው ነገር ለብሃ ለሸክላ ለናና እንጂ ሐነጸ ለህኩታ ይባል ለሐበ ለህኩታ ነው ይባል። እና ሁሉም ጩኸት ብናወጣ ደግሞ እንደዚያ ነው። አማርኛ ሁሉም ጩኸ ነው። ዶሮው ጩኸ፣ ውሻው ጩኸ፣ ጅቡ ጩኸ፣ ሰውየው ጩኸ ነው ይባለው። በግዕዝ ግን የውሻ ከሆነ ነብሃ ነው። ከነብሃ ነብ ነው። የአንበሳ ከሆነ ጥህ ነው። የጅብ ነው። የወፍ የዶሮ ከሆነ ደግሞ ነቀወ ነው። የሰውየው ከሆነ እንደገና ነው ጸርሃ። የአህያ ከሆነ ደግሞ ከልሃ ነው። ከልሃ አድግ ይባላል እንጂ አድጋ ይባላል ከልሃ ይባላል። እና እንዲህ ያሉ ቋንቋዎች በጣም ሰፊ ቋንቋ ያለው ነው ኢትዮጵያ የግዕዝ ቋንቋ። እና የግዕዝ ቋንቋ በጣም ሰፊ ቋንቋ ጥናት ለሚገባ ስለሆነ የግዕዝ ቋንቋ ማወቅ ትልቅ ነገር ነው። እና ግዕዝ የሚማሩ ሰዎችም ጎበዞች ናቸው ማለት ይችላለሁኝ። በደንብ አድርገው ቢከታተሉ ቢያጠኑ ይጠቅማቸዋል፣ ይረባቸዋል። እንደገና ደግሞ በግዕዝ ቋንቋ የተጻፉ መጻሕፍት ብዙ ዘመን ያደረጉ ናቸው። ከሺ በላይ የተጻፉ ቋንቋዎች አሉ። ከሺ በላይ ያደረጉ መጻሕፍት አሉ። ለምሳሌ በአባ ገሪማ የጻፉት ወንጌል አለ እስካሁን ድረስ በአምስተኛው መቶ ዓመት ማለት ነው። ተመልከተ፣ ያን ጊዜ ነበሩ። አሁን ወንጌል አለ ከእነሱ ሌሎች መጽሐፍ አሉ። 1800 ያደረጉማ በላሊበላ ብዬ ገዳማቱም አሉ ማለት ነው። ግን ይሄ ግን በአገሬማ ግን ከሺ በላይ ነው ማለት ነው። ከሺ በላይ ያደረገ መጽሐፍ ነው። ያን ቋንቋ ያን ጊዜ የነበረውን ታሪክ ያሳያል። ያን ጊዜ እንዴት ይጽፉ እንደነበረ ራሱ ጽሁፉ ያብሩ አጣጣለ ብቻው ነው ራሱ ማለት ነው። ያን ጊዜ የነበረው የስዕል አወዳደቅ ምንም አይነት እንደሆነ እና ብዙ ነገር ስላለ የግዕዝ መጽሐፍቱ ብዙ ምን ያደረጉ ስለሆነ ያንን ለማንበብ ያንን ለማወቅ ይረዳል የግዕዝ ቋንቋ። እና እኔ በዓለም ላሉ ሰዎች አስተላልፍ የሚችለው በርቱ፣ ይህን ነገር ተከታተሉት፣ እወቁት የሚነገራኛል እና ከዚህ አገረ መንገዳችሁ ደግሞ የኢትዮጵያን ቤተ ክርስቲያን ቀኖናና ትውፊት፣ ባህል፣ ስርዓቷን፣ አምልኮቷን ማወቅ ያስችላል እና የሚከታተሉ ሰዎች እኔ በጣም አመሰግናችኋለሁ። እንዲበረታቱም ሀሳቤን እሰጣለሁ ማለት ነው። ዋና አሁን ማወቅ ያለበት ቋንቋው ትልቅ ቋንቋ መሆኑ፣ ሰፊ ቋንቋ መሆኑ፣ የሚያመራምር ቋንቋ መሆኑ፣ ብዙ ጥቅም ያለው ቋንቋ መሆኑን መጠቀም ያለበት እንጂ የቤተክርስቲያን ቋንቋ ነው ተብሎ ቢጠገረውን ግን ትንሽ ወጣ አለ ወይም ደግሞ ከምናልባት ካለማወቅ የተነሳ ወይም ደግሞ ምናልባት ከመንቀኝነት የተነሳ ሰዎች የሚያቀሩት ካልሆነ በቀር እውነተኛ ሀሳብ ነው ተብሎ ልንከተለው የሚገባ አይደለም። የሃይማኖት ቋንቋ የሚባል ነገር የለም። ኢትዮጵያ ልጆች ሊማሩት ይገባል። ይሄ አማራጭ አይደለም ግዴታ ነው ለኔ። ምክንያቱም እንደ ሀገር እኛ ሀገር ነን ስንል ከማንም ውርደት ለመዳን ልሳነ ግዕዝ መጠበቅ ተወዳዳሪ የለው። አንድ ማራቶን የሚባል በመጽሔት ጽፎት ያገኘሁት ምንድን ነው፣ ኢትዮጵያውያን ባይሸወዱ ነው ያለው። መብታቸው ክብራቸው በልሳነ ግዕዝ ውስጥ ነው ያለው። ታሪካቸው ሁሉ በዛ ነው ያለው። ስለዚህ ባይሸወድ ባያጠፉት። ስለዚህ እኛ እንደ ኢትዮጵያውያን ልናሳድገው ይገባል። እንደ ኢትዮጵያውያን ልናውቀው ይገባል። እንደ አፍሪካውያን ደግሞ ልንጠብቀው ይገባል። እኛ ኢትዮጵያውያን ብቻም አይደለም፣ አፍሪካዊ በሙሉ ቢጠብቀው ከውርደት ይድናል። አሁን እየተባለ ካለው ሁሉ ይድናል።
በርግጠኝነት ማለት ነው። ምን አለ አንተ አፍሪካው ዝም ብለህ ከመይለህ አንተ እኔ እኮ የራስ ያለኝ እኮ እንዲያው እስከዛ ድረስ አታልጠልጥለኝ እንጂ ማለት ቻላል። ፊደል እንኳን እኔ ነው የሰጠው ቢለን አረ በፍጹም እኔ የራሴ ፊደል አለኝ፣ የራሴ ሷሶ አለኝ፣ የራሴ ህግ አለኝ፣ የራሴ ቁጥር አለኝ፣ የራሴ ስነ ጽሑፍ አለኝ። ዘሃ ደጉ ለነ አበዊነ አባቶቻችን የተውልን የራሳችን ፍልስፍና አለን ብለን መመለስ ነው እንጂ ዘለዓለም ተበዳሪ ደግሞ ሁሌ እየተሽመቀቀ ነው የሚኖረው። ሁሌ ሁሌ ማለት ነው ተበዳሪ ሁሌ ደካማ ነው። ስለዚህ ልሳነ ግዕዝ ይዘን ወደ ተቀሩ ስራዎችን ወደ ከፍተኛ ምርምር መሄድ እንችላለን። ገና ነው ወደ ምርምር አልገባን። በእርግጠኝነት ቀድሞ አባቶቻችን የነበሩበት የስልጣኔ ጣራ እንመለሳለን የሚል የቡትሶቦች ሐሳብ አለ። ወደዛ ለመመለስ ወደዛ ለመምጣት ደግሞ ልሳነ ግዕዙን ማሳደግ ለኛ በጣም ተወዳዳሪ የለው ማለት ነው። ፓወር ግዕዝ እኔ ደስ የሚለኝ ግን በኮምፒውተር ደረጃ የሰሩ ሊቃውንት ፓወር አማርኛ ወይም ፓወር ትግርኛ ብለው አይደለም የሚሰሩት፣ ፓወር ግዕዝ ብለው ነው የሚሰሩት። እግዚአብሔር ይስጣቸው። በጣም ነው እንትን ማደርጋቸው ማድንቃቸው ነው። ፓወር ግዕዝ፣ ቪዥዋል ግዕዝ፣ ዩኒኮድ ግዕዝ የሚሉት ነገር አላቸው። በቃ ሁሉም የግዕዝ መሆናቸውን አስረግጠው በቃ በምርምር ደረጃ ያስቀምጣሉ። ምንጩ መነሻው እሱ ነው። አዎ ራሱ ነው። ስለዚህ ምንጩ ከደረቀ ደግሞ ያለ ምንጭ እንቀራለን በእርግጠኝነት ማለት ነው። አዎ ስለዚህ ምንጩን መንከባከብ ያስፈልጋል። ምንጩ ያው በደንብ መጠበቅ ያስፈልጋል። በጣም ነው ደስ የሚለው። ስለዚህ በዋናው ሁለቱ ነጥቦች ምንድናቸው? አንደኛው ታሪካችን ነው፣ ምንጫችን ነው፣ ማንነታችን ነው። ስለዚህ ከመጀመሪያ ከአንደኛ ክፍል ጀምሮ ወይም ከመዋለ ህፃናት ጀምሮ እስከ ሃይ ስኩል እስከ ዩኒቨርሲቲዎች ደረጃ እንዲሰጥ ነው አላማው፣ የተጀመረው ይሄ ነው። ሁለተኛው ደግሞ ምናልባት እግዚአብሔር ከፈቀደ የኢትዮጵያን ብሔራዊ ቋንቋ የማይሆንበት ምክንያት የለም። ይሄ ነው እንግዲህ ሁለቱ አላማ አይደለም። ግዕዝን ደግሞ በበለጠ ብንጠብቀው ለእኛ ለኢትዮጵያውያን አልፎ ለአፍሪካውያን ራሱ ይኸው እኮ እኛ የራሳችን ፍልስፍና የማለት ያክል ሊያናግረን ይችላል የሚል ነው። የአፍሪካ ሀገሮች ሁሉም በብድር እንደሚኖሩ ነው ያለኝ ዳታ ማለት ነው። ሁሉም የራሳቸው የሚባል ፊደል ያለው ሀገር እኔ አላየሁም እስካሁን ድረስ በአፍሪካ ምድር። ሊቢያ ሱርስት የሚባል ነበር ቀደም ያለ ቋንቋ፣ ፊደሉ ግን ግዕዝ ነበር ነው የሚባለው። ስለዚህ ይሄ ልሳነ ግዕዝ ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካ በሙሉ የሚያገለግል ነፃነት የሚሰጥ ቋንቋ ነው። ከስሙ ራሱ አገአዘ ነው፣ ነፃነት ማውጣት ማለት ነው። የግዕዝ ቋንቋ ደግሞ ከንግድ ጋር፣ ከፖለቲካ ጋር፣ ከዓለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር፣ ከሃይማኖት ጋር፣ ከፈጣሪ ጋር የሚገናኝ ስለሆነ አንድ ሰው የግዕዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። ይህንን የግዕዝ ቋንቋ ማጥናት የነፍስን ጉዳይ፣ የሃይማኖትን ጉዳይ፣ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነው እና ይህንን ፕሮግራም የምትከታተሉ ሰዎች ጊዜያቸውን ሰውታቸው ስራ የበላቸው በቁም ነገር ልታጠኑት ይገባል። አይምሯቸው ያርፋል፣ ህሊናቸው ጸጥ ይላል፣ የመንፈስ ረፍት፣ የአይምሮ ፎይታ ታገኙበታላችሁ እና በሩት ጠንክሩ። ግዕዝ አምላካዊ ዋ ዘፈጠረ ኩሎ ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ ከአራማይክና ከግሪክ ቋንቋዎች አንዱ ነው። ግዕዝ መብራት ነው። ተነቦልኛል፣ መጽሐፉ አይቼዋለሁኝ። ያንን ደግሞ ታትሞ በትክክል በመላው ዓለም ባሉ ይህን ቋንቋውን በሚፈልጉ ሰዎች እጅ ቢሰራጭ ልክ ወደ ጥናቱ እየተከታተለ መጽሐፉን ከጎኑ አስቀምጦ እያነበበ አንድ ሰው የግዕዝን ቋንቋ በትክክል ሊያጠናና ሊያውቅ ይችላል ማለት ነው። እንግዲህ ይችን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግዕዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሩ እንድናገኘው አምላካችን እግዚአብሔር ይርዳን። ትምህርቱን ለሚያስተምሩት ወንድማችን በእውነት እድሜና ጤና ይስጥልን።